ሁሉም ሰው የሆነ ቀን ከእንቅልፉ ሲነቃ በቀን አዋዋሉ ላይ ሊያሻሽለው የሚፈልገው ነገር እንዳለ ያስባል። ለምሳሌ አበበ የሰውነት እንቅስቃሴ ወይም ደግሞ ሜዲቴት ማድረግ መጀመር ፈልጓል። እናም አዲሱን ልምምዱን ዛሬ ሊጀምር ሊያቅድ ወይም ሊወስን ይችላል። ለአበበ የመጀመሪያዎቹ ቀናት ልምምድ በጣም አሪፍ ሊሆን ይችላል። ነገር ግን ቀናት እየገፉ ሲሄዱ አዲሱ እቅዱ ያን ያህል አስደሳች ለውጥ አምጪ እንዳልሆነ መጠርጠር ይጀምራል። ምክንያቱ ብዙ ነው። ብቻ አበበ እቅዱ የመጀመሪያዎቹ ቀናት የሰጠውን አይነት ደስታ እንደማይሰጠው ገባው። እናም ይላል ግድ የለም ዛሬ ደክሞኛል፣ አምሽቼ ሰርቻለሁ፣ ተበሳጭቻለሁ፣ ነገ እሰራዋለሁ። ከዛ ሲነጋ ያለ መስራት ፍላጎቱ አሁንም እንዳለ ሆኖ ያገኘዋል። እናም ነገ ሊሰራው ቀጠሮ ይዛል። ይህ ቀጠሮ እንዲህ እያለ አዲስ ልምምዱ እስኪረሳው ድረስ ይቀጥላል። ሁላችንም እንደምናውቀው አበበ በዚህ ትግል ውስጥ ብቻውን አይደለም። ጫላም ጎይቶምም ትርሃስና ሌኒም ተስፋ ከመቁረጣቸው በፊት እዚህ ቦታ ነበሩ። ለምን ግን እንዲህ ሆነ? ለምን አዲስ እቅዶቻችንን ማሳካት ይሳነናል? ከምክንያቶቹ መሃል አንዱ አዲሱ እቅድ ራሱን ወደ ከባድ ቋጠኝነት አሳድጎ ከውስጣችን ተቃውሞ ስለሚገጥመው ነው። ያቀድነው ቀን አብሮን የነበረው ሞቲቬሽን አብሮን ስለሌለ ነው። ለምሳሌ የአካል ብቃት እንቅስቃሴ ለማድረግ የያዝነው እቅድ በመጀመሪያዎቹ ቀናት ቀላልና አስደሳች ነበር። ይኸውላችሁ ተሰብስበን ተማክረን ወይም ተደስተን የጀመርነው ሰሞን አይምሯችን ጫፉ ላይ ባለው ሽልማት ትልቅ ጉጉት ውስጥ ገብቶ ነበር። ከዚች ቀን በኋላ በቀን ለአንድ ሰዓት መሮጥ፣ ገመድ መዝለል፣ ፑሻፕ መስራት አለብኝ ብለናል እንበል። ከዛ በኋላ በመጀመሪያው ቀን ያገኘነውን ሞቲቬሽን ከቀናት በኋላ እየተነነ ሲመጣ ከኋላ ሆኖ የሚገፋን ከፊት ሆኖ የሚመራን ኃይል እናጣለን። ምክንያቱም ልምምዱ ልማድ ከመሆን ለጋ ነውና። ለዚህ ነው ሞቲቬሽን ከጠፋ በኋላ ለአንድ ሰዓት እንቅስቃሴ ማድረግ ቋጥኝ የመሸከም ያህል የሚያደክመን። ውጫዊ ሞቲቬሽን ፍለጋ ከምንባዝን ልምምዱን ልማድ ለማድረግ የሚያስችለውን መንገድ እንፈትሽ። ያልኩትን የበለጠ ለማቅለል የ2 ደቂቃ ህግን ላስተዋውቃችሁ። እቅዳችሁ በቀን ለ2 ሰዓት ማንበብ፣ በቀን ለ1 ሰዓት ሜዲቴት ማድረግ ወይም 30 ደቂቃ መሮጥ ነው እንበል። ነግቶ ለመጀመር ይከብዳል አይደል? ወይም ሞቲቬት አድርጎ ያስጀመረን ኃይል ሲሰወር የማይቻል ሆኖ ተሰማን አይደል? የ2 ደቂቃ ህግ ያልኳችሁ የሚሰራው ይሄኔ ነው። አይምሯችሁ ጉዳዩን ከርዝመት ጋር አያይዞ ስለሚያየው ከብዶ ይሰማዋል። ሰዓቱን ወደ ደቂቃ ሸንሽኑትና ለ2 ደቂቃ እንደምታደርጉት ለአይምሯችሁ ንገሩ። የትኛውም ልማድ ወይም ሱስ የሚጀምረው በዚህ ደቂቃ ሙከራ አይደል? አንዴ መስራት ከጀመራችሁ ለመቀጠል የምታወጡት ኃይል በአይምሯችሁ የተጋነነውን ያህል አይደለም። ለምሳሌ ንባብን ልማድ ለማድረግ ፈለጋችሁም በል የ2 ደቂቃ ህግን ተጠቅማችሁ 1 ገጽ ለማንበብ ሞክሩ። አንድ ብቻ። ከጀመራችሁ በኋላ ለመቀጠል አትችሉ እንደሆነ እስቲ ከ2 ደቂቃ በታች ማንበብ ግን አይቻልም። ተጠንቀቁ። አይምሯችሁ 1 ገጽ አንብቦ መተኛት መብት እንዳለው ይመን። ግባችሁ ሙሉ መጽሐፉን አንብቦ መጨረስ ሊሆን ይችላል። ለጊዜው እሱን እርሱት። ጉጉታችሁ 1 ቅጠል ማንበብ በመሆኑ ብቻ አይምሮ ጉዳዩን አቅልሎ እንዲያዩ ታግዙታላችሁ። ሰዎች ብዙ ጊዜ 1 ገጽ ማንበብ ቀል ይመስላቸዋል። ነገር ግን ቋጥኝን ለማንከባለል ትንሽ ድንጋይ ስሩ አድርገው በእንጨት እንደሚፈለቅሉ ረስተዋል። አንዴ ቋጥኙ ከተነቃነቀ በኋላ የራሱ ክብደት ጉልበት ሆኖት ቁልቁል ይምዘገዘጋል። ከቋጥኙ በባዶ እጅ መታገሉ ጀግንነት፣ ተስፋ ቆርጦ መተው እርፍና አይደለም። መጀመሪያ ቀላሉን የህፃን ልጅ ዳዴን ጀምር። አንዴ ከተጀመረ በኋላ የሚቀለን ያ አይምሮአዊ ግነት ስለሚወገድ ነው። በ2 ደቂቃ ህግ ግባችን እንዲህ ሊሆን ይችላል። ደራሲ መሆን፣ 1 የተሳካ አረፍተ ነገር ለመጻፍ መሞከር፣ ለ1 ሰዓት መሮጥ፣ የሩጫ ጫማዬን መልበስ፣ ፌስቡክ ማቆም፣ አፕሊኬሽኑን መደለት። ተጠንቀቁ። በትልቁ ማቀድ ክፋት ባይኖረውም አጀማመሩ ላይ ግን ከባድ ጥንቃቄ ይፈልጋል። ልብ ልንል የሚገባው አሁን የሚቀሉ ጠቃሚም ሆኑ ጎጂ ልማዶች በድግግሞሽ ያመጣናቸው እንጂ አብረውን የተፈጠሩ አይደለም። ለምን ይሄን አቃተኝ ማለት ጥሩ ነው። ለምሳሌ እኔ ፒያኖ ገዛውና ልምምድ ጀመርኩ። ክራር በሉት ከፈለጋችሁ። በከባድ ሞቲቬሽን ልምምድ ጀመርኩም በል። ሞቲቬሽኑ ከሰውነቴ ሲያልቅ የምለማመድበት ሰዓት እየወረደ ይመጣል። የወደ ቀን ጠዋት ሞቲቬሽን ወይም ሌላ ቀስቃሽ ኃይል ወስውሶኝ እንደገና ተነቃቅቼ በቀን ለ1 ሰዓት ለመለማመድ ወሰንኩ። አሁንም ለተወሰኑ ቀናት ብርቅ ሆኖብኝ ጀምራል። በተመሳሳይ መልኩ ግን ልክ እንደ መጀመሪያው ፍላጎቴ ቁልቁል መምዘግዘግ ይጀምራል። ምናልባትም ከዚህ በኋላ አላቅድም ለምንስ ቸኩዬ ገዛሁት እስክል ድረስ ጉዛኑን ዕቃ ልጠምደውላ ይችላል። ድጋሚ መለማመድ ፈልግ እንኳን
አይምሮዬ አንድ ሰዓቷን እያሰበ ይሰንፋል። ይሄኔ ነው እንግዲህ አብዝቼ ለመለማመድ መጓጓቴ እንኳን ከመለማመድ ከመጀመር እንዳሰነፈኝ የደረስኩበት። ለመጀመር በሞክር ለአንድ ሰዓት እንኳን መለማመድ አለመቻሌን እየጠቀሰ እየተለማመድኩ እንዳልሆነ ይነግረኛል። ወደ 2 ደቂቃ ህግ ስመጣ ግን ልምምዴ ሁሉ በቅጽበት እንደተለወጠ ነግራችኋለሁ። ለ2 ደቂቃ የትኛውንም አይነት ሙዚቃ መለማመድን ሳስብ አይምሮዬ ቅለቱ ይሰማው ጀመር። ደቂቃዋን ባለፍኩ ቁጥር ወይም ባሳካ ቁጥርም ሰውነቴን በደስታ ንጥረ ነገር ወይም ዶፓሚን በሚሉት ይሞላ ጀመር። መደሰቴ ደግሞ የበለጠ ለምፈልገው ግብ ያነቃቃኝ ጀምሯል። የፈለኩትን አይነት ሙዚቃ ምንም ያህል ያማረ ባይሆን ለ2 ደቂቃ መጫወት ከቻልኩ ለምን አልጨምርም ብዬ ከዚህ ቪዲዮ ኋላ ያለውን ሙዚቃ እስከ መስራት ደረስኩላችኋለሁ። የሚገርመው ይሄን ልምምዴን ወደ ልማድ አሳድጌው ከዛን ቀን በኋላ ለማቋረጤ ነው። እናም እቅዳችሁ ምንም እንኳን ከብዶ ቢታያችሁ ከማቀድ አትስነፉ። እቅዳችሁን ግን ለ2 ደቂቃ ለማድረግ ጣሩ። የደስታችሁ መሰረት ለምን ያህል ቀን ሰራችሁ የሚለው ላይ ሳይሆን በራሳችሁ ላይ የማዘዝ ስልጣን እንዳላችሁ በማሰባችሁ እየበዛ ይመጣል። ከመጀመሪያውኑ ፍጹም ነገር ለመስራት ከመጠበቅ ፊታችሁ ያለውን ቀላል ጉዳይ ላይ አተኩሩ። ያኔ ልማድ ወደ መሆን ያድጋል። ምንም ካለ ማንበብ 1 ገጽ ማንበብ፣ ጨርሶ ካለ መሮጥ ወክ ለማድረግ ወይም አጭር ለመሮጥ መሞከር፣ ምንም ሜዲቴት ካለ ማድረግ አይን ጨፍኖ ሐሳብና ስሜታችን ለጥቂት ደቂቃ መታዘብ መሞከር ጉዳዩን ያቀለዋል። ፈጽሞ ያልተጀመረ ነገር ሊሻሻል አይችልም።